የሃይ የሎ ሚስት ለምን ገደሏት? የጀነራል ሃየሮም አሪያ ባለቤት ወደ ገደል ገብተው ሞቱ የሚለው መረጃ ስተት ነው ይላል ሾካካው። እንዲያው ለነገሩ ብለን ነው እንጂ አንዳሙስ የቀራቸው እንኳን ተንሸራተው ሳይሞቱ የተያዙበት ገደል እሷን ነጥሎ መግደል ብዙ አይነፋም። ለምስክርነት የቀረበውም ሰው ጥራ ቢሉት ራሱ መጣ ሆኖ አረፈው። የትነግን ባህሪ በደንብ የሚያውቅ ግን ገደል ገብታ ሞተች የሚለው ተረት ከጅምሩ አልተዋጠለትም። ጨዋታው ግን ወዲ ነው። አንድ የትግረኛ አባባል አለ። በዘመነ ግርንቢጥ ውሃ የሽቅብ ይፈሳል ይላሉ። የአቦይ ስብሐትንና አባይ ወልዱን ሰሞነኛ ትዕይንት በውስጥ አይኑ የተመለከተ ሁሉ አባባሉን ይረዳዋል። ተአምር የሚመስለውን ትዕይንት እየተመለከተ የሚያማትብ ሰው እንዳለ ሁሉ እንደ ሲትኮም ተከታታይ ድራማ ለመሳቅ የሚዘጋጀው ህዝብ ቁጥርም ጥቂት አይደለም። ሐምሌና ሙሽራ ሳይገለጡ ነው ይላል የአገር ሰው ሲተረት። የሚስጥሩ ቁልፍ ግን የተሸፈነ አይደለም። በሰሜኑ ጦርነት የጋንጃ ሚና ቀላል አልነበረም ይላል ሾካካ ወታደር። የጀነራል ሃየሎም አሪያ ባለቤት ወይዘሮ አልጋነሽ መለስ አማሟት ብዙዎችን ለማመን እንደቸገራቸው ግልጽ ነው። ብርጋዴር ጀነራል ተስፋዬ አያሌው እንደገለጹት ወይዘሮ አልጋነሽ መለስ ለማምለስ ስትሞክር ገደል በመግባት ህይወቷ አልፏል ብሏል። መረጃውን ለመከላከያ ሰራዊቱ የሰጡት ደግሞ እዛው የነበሩ ሰዎች ናቸው። ስለ ወይዘሮዋ መንሸራተትና መሞት በጆሮ የሰማ እንጂ በአይኑ የተመለከተ የሰራዊቱ አባል የለም። የወይዘሮ አልጋነሽ አስክሬን ተገኝቶ እንኳን እንዳይመረመር እዚያው ገደል ውስጥ ቀርቷል የተባለው። ከአካባቢው የተገኘው መረጃ ለማመን የተቸገሩ ወገኖች የአስክሬኗን መጥፋት ሲጨምሩበት አንድ ሴራ እንዳለ መጠርጠራቸው አይቀርም። ኒውዮርክ ከሚገኙ ወዳጅ ዘመዶቿ የሚሰማው መረጃ ግን ሴራውን አጉልቶ በማውጣት በግምትና በቢሆነኝ እየተነገረ ያለው መረጃና እየተበየነ ያለውን ፍረጃ እንደ በረዶ አጥርቶታል። በነገራችን ላይ ኒውዮርክ ከሚገኙ ወዳጆቿ አንዱ ካሳሁን ወይም ካሲ ከበደ እንደሆነ ከሸገር የመረጃ ቋት የተሰወረ አይደለም። ካሲ ከበደ የሊያ ከበደ የቀድሞ ባል መሆኑን ያዙልን። ከቴድሮስ አዳኖም እስከ ሰማል መለስ ያሉ የትነግ ዘር ማንዘር ገንዘብ የሚንቀሳቀሰው በሱ በኩል ስለሆነ የነርቭ ማዕከላቸው ነው ይላል ሾካካው። ከቢሊዮነሩ ሙሉጌታ ተስፋ ኪሮስ ወይም ሙለር እስከ ስዩም መስፍን ገንዘብ የውጭና የገቢ ሚኒስትር እንደሆነም ሾካካው በመረጃ ይዞታል። እንዲሁም ሆኖ ካሲ ከበደ የዲያስፖራ ትረስት ፈንድ አባል ነው። ለማመን የሚከብደው የዚህ ሰው ጉድ ወደፊት በስፋት ይኬድበታል። እማኝሽ ማን ይኮን ዋስሽስ ማን ይኮን የነበረሽ ሁሉን እንዳልነበር ሲሆን አየን። ወይዘሮ አልጋነሽ መለስ ከኒውዮርክ ወደ አዲስ አበባ ከገባች መንፈቅ አልሞላትም። ወደ ኒውዮርክ ሄዳ የነበረው ኑሯን ወደዚያ ለማድረግና መኖሪያ ቤት ለማመቻቸት ነበር ይላል የሃርለሙ ሾካካ። ወደ ኒውዮርክ ከተማ ጠቅልላ ከመግባቷ በፊት ግን ኢትዮጵያ ደርሳ እንደምትመለስ ተናግራ ነው ወደ አዲስ አበባ ያቀናቸው። በንግድ ስራ ላይ የተሰማራው አንደኛው ልጇ ጉዳይ ላይ ለመምከር መቀሌ ተጓዘችና እዚያው ሰነበተች። መጨረሻም በጁንታው ቡድን ታፍና ሄዳ ገደል ውስጥ ተገፍትራ ሞተች። ይህን መረጃ ላይላዩን ብቻ የሰሙ ወገኖች ግን ካልጠገቡ አይዘሉ፣ ካልዘለሉ አይሰበሩ ሲሉ ተረቱባት። በህወሓት ላይ ባላት የጠጠረ ተቃውሞ የምትታወቅ ሴት እንዴትስ ወደ በረሃ አብራ ልትዘምት ቻለች? የብዙዎች ጥያቄ ነው።
እሷን ብቻ ለጥለው ለምን ገደሏት ለሚለው ጥያቄ ምላሽ ማግኘት ምናልባትም የሚስጥሩ ቁልፍ ይሆናል። ወይዘሮ አልጋነሽ የባሏ የጀነራል ሀየሎም አሪያ አማሟት ልክ እንደሌላው ህዝብ ለእሷም እንቆቅልሽ እንደሆነባት የቅርብ ወዳጆቿ ይናገራሉ። የተቆረጠ መልስ ባታገኝም መድረክ ባገኘች ቁጥር ሰዎቹን ከመጠየቅ አልተቆጠበችም። ይህን ጥያቄ በሆዷ ቋጥራ ከባሏ ገዳዮች ጋር ወደ በረሃ ትሄዳለች ብሎ ለማሰብ ይከብዳል። እንደሷ ጥያቄ ያበዛል ለነበረው ልጇ ወፈር ያለ የኢንቨስትመንት ገንዘብ አስነክሰው ዝም አስብሎታል። ወይዘሮ አልጋነሽ ግን ሁልጊዜም ጉዳዩን ለማጣራት እንደምትጥርና ሚስጥሩን ካወቀች እንደምታጋልጣቸው የትነግ ሰዎች ጠንቅቀው ያውቃሉ። ከደላና ምሽግ እንዲሆኑ አፍነው ከወሰዷቸው ሰዎች ውስጥ አንዷ አደረጓትም። እነ አቦይ ሰባት ከተያዙ ይህንን ሚስጥርም ልታወጣባቸው ሆነ። በዛ ላይ የሀየሎምን ግድያ ሚስጥር ለዘላለሙ ለመቅበር ይህች የተከዜ ዋሻ መልካም አጋጣሚ ነበረች። ይህችን ጊዜና ስፍራ ካመለጠች መቼም በድጋሚ እንደማያገኟት ያውቃሉ። መረጃውን ለመቅበር እሷን መጨረስ ግድ ነበር። ሀየሎም አሪያ ከአባቱ ከደጃዝማች አሪያና ከእናቱ ከወይዘሮ ሮማን አየነው በአዲ ነብሪ ነው የተወለደው። እውነተኛ ስሙ ሀዱሽ አሪያ ሲሆን ሀየሎም አሪያ ግን የትግል ስሙ ነበር። ይህ ሰው የካቲት 6 ቀን 1988 ከተገደለ በኋላ ግድያው በሻቢያ ተላላኪ ጀሌዎች አማካኝነት በሰካራም ጥይት ተደብድቦ ተገደለ ተብሎ አለፈ። ፍረጃውን አምኖ ለመቀበል እንኳን ለቤተሰቡ ለሰፊው ህዝብም ይቸግራል። ጀነራሉ እንዴትና ለምን እንደተገደለ የሚለው ሚስጥር በውል የሚያውቁት አቶ መለስ ዜናዊ፣ አቦይ ሰባት ነጋና ክንፈ ገብረመድን ናቸው። ሁለቱ ሲሞቱ ሚስጥሩ አቦይ ሰባት ጋር ቀረ ማለት ነው። በወቅቱ የሀየሎም ዘመድ አዝማድ ደመላሾች ደሚት በሚል ስያሜ ጫካ ገብተው ትህነግን ሲዋጉ እንደነበርም ተሰምቷል። የሀየሎም አሪያ ግድያ ጉዳይ ከ20 ዓመታት በኋላ ዛሬ ድረስ ብዙዎችን እያጠያየቀ ነው። ከግድያው ጀርባ የተደበቀ ሴራ እንዳለ ሁሉም ይጠረጥራል። በትህነግ ላይ ጥላቻ ያላት ወይዘሮ አልጋነሽ መለስ ከመቀሌ ታፍና ወደ በረሃ እንድትወሰድና ገደል ውስጥ ተገፍትራ እንድትገደል ያደረገው ስብሐት ነጋ ነው የሚሉት ከዚህ ማራ ሀቅ በመንሳት ነው። የግድያው መሪ ተዋናይ የነበሩት አቦይ ሰባት ስለ አልጋነሽ አሟሟት ቢጠየቁ ምን ሊመልሱ ይችላሉ? እኛ ጀግኖቹ ተራራው ስናንቀጠቅጠው ነው ሴትዮዋ ተንሸራታ የሞተችው ብለው ሊቀልዱባትም ይችላሉ። ሞት እንደው ለነሱ ቀልድ ነው። የክንፈ ገብረ መድህን ግድያ በትዕዛዝ የፈጸመው ሻለቃ ጸሐዬ ወልደ ስላሴም ደብዛው እንዴት እንደጠፋ ይታወቃል። ሜጀር ጀነራል ሀየሎም አሪያን በጥይት የገደለው አቶ ጀሚል ያሲን በመኪና ውስጥ ከፖሊስ ኮሚሽነሩ አራንሽ ጋር በቀጥታ የሚገናኝበት ራዲዮ ጭምር ተገኝቷል። እያሱ በሬና ገብረ መስቀል ኃይሉ በድንገተኛ ደሞቱም። ተክሌ ሐዋዝ ግዳጅ ላይ እያለ ሞተ እያሉ በስንቱ ታጋይ ቀልደዋል። ታጋይ ሙሴን ከጀርባው ተኩሰው ከገደሉት በኋላ ጀግንነቱን የሚያወሳ ዘጋቢ ፊልም ሰርተውለታል። በበረሃ በግፍ ለደፉት ታጋይ መስፍን ማስታወሻ ይሆን ዘንድ መስፍን ኢንጂነሪንግ በሚል ስም ኩባንያ መስርተው ይነግዱበታል። በጥቅሉ የአድዋ ገዢዎቹ ለሰው ልጅ ሕይወት ደንታ የላቸውም ለማለት ነው። የሐሽሽ ጡዘቷ ወሬ ግን የተጋነነች አይደለችም። የትህነግ ቡድን ሲጠቀምበት የነበረ 32 ኩንታል አደንዛዥ እጽ
ሁመራ ላይ መያዙ በዜና ተሰምቷል። አቦይ ስባት እጅ ሰጡ በካናቢስ ደንዝዘው እንደነበርም ተዘግቧል። 32 ኩንታል የተያዘው እድሜያቸው ለጦርነት ያልደረሱ ህጻናት እንዲጠቀሙበት ለማድረግ ነበር ቅዱ። ማሪዋና በዓለም አቀፍ ህግ የተከለከለ እጽ ነው። ይህ እጽ እስካሁን ከተያዙ የትህነግ ምሽጎች ውስጥ በብዛት ተገኝቷል። መጠኑ ሲታይ ያስደምማል። ካናቢስ መውሰድ ደግሞ ሌላ ዓለም ውስጥ ጨምሮ ጨረቃን በአንድ እጅ ያስጨብጣል። ሰዎቹ ሚዲያ ላይ እየወጡ ለምን እንደሚዘባረቁ አሁን ነው ግልጽ የሆነው። እነ ሀረጉ ህንጉጉ ደጺ ጣቢያቸው ሳይያዝ በቴሌቪዥን እየቀረቡ በቂ ኃይል አለን ይሉት የነበረው እሱን ሳይሆን አልቀረም። እነ ሻለቃ ጌታቸው መላሱም 23ኛውን ክፍለ ጦር ለስድስተኛ ጊዜ ማርከናል እያሉ ህዝቡን ያስቁት የነበረው ጋንጃውን ወስዶ ኖሯል። አንድ እስኮባርን የሚተውን ሰው በቴሌቪዥን ቀርቦ በታንክ መድፍ ደረቴ ላይ ተመትቼ ነው የቆሰልኩት ብሏል። ልቡን የወደሰው የመድፍ ጥይት እንኳን ሳይወጣለት ተመልሼ መዋጋት እፈልጋለሁ ነበር ያለው የካናቢስ ሰለባ ያደረጉት ወጣት። በህይወት ያለ ለሁሉም እድል ይኖራል፣ የሞተ ግን ተጎዳ። የሁለት ልጆች እናት የሆነችው ወይዘሮ አልጋነሽ መለስ ከሞቀ ህይወቷ እንደወጣች በተከዜ በረሃ ቀርታለች። አስከሬኗን የአውሬ ሲሳይ አደረጉት።